አሸባሪውና ወራሪው የትግራይ ቡድን በካራ ምሽግ ድባቅ የተመታበት ነው ሲሉ ሌተናል ጄኔራል ይመር መኮንን ተናገሩ። በሰሜን ሸዋ ዞን ሜዳ ወረዳ የሚገኘውን ታሪካዊውን የካራ ምሽግ ለማስተዋወቅ በትኩረት እየሰራ መሆኑን የወረዳው አስተዳደር አስታውቋል። ኤልያስ ፈጠነ ተጨማሪ አለው። ታሪካዊው የካራ ምሽግ ጦር ሜዳ በሰሜን ሸዋ ዞን ሚዳወረሞ ወረዳ ውስጥ መገኘው ነው። ከዘመነ የወዲት ጉዲት ጀምሮ እስከ ቅርቡ የህልውና ዘመቻ ድረስ ኢትዮጵያን ባለድል ያደረጉ ጦርነቶች ተስተናግደውበታል። የሚዳወረሞ ወረዳ ዋና አስተዳዳሪ ዘሪሁን ኃይለ ጊዮርጊስ ይህ ቦታ የተሸከመው ታሪክ የገዘፈ፣ የተነገረለት ዝና ደግሞ እጅግ ያነሰ ነው ይላሉ። የካራ ምሽግ ታሪካዊ ዳራ ውስጥን ስናይ ታሪኩ ከዮዲት ጉዲት ዘመነ መንግስት ጀምሮ ያለ ነው። ከዛ ጊዜ ጀምሮ ለተከታታይ 5 ጊዜ እዚህ ቦታ ላይ ትላልቅ ጦርነቶች ተካሂደዋል። የጣሊያን ጦርነት ተካሂደዋል። የደርግና የኢህአዴግ ጦርነት ተካሂደዋል። አሁን ደግሞ ከህወሀት ወራሪ ቡድን ጋር የመንግስታችን ያደረገው ጦርነት አለ። በእነዚህ ጦርነቶች ሁሉ በጣም ትላልቅ ታሪኮች ናቸው የተመዘገቡት። አሸባሪው ወራሪውና ዘራፊ የትግራይ ቡድን ወረራ በፈጸመበት ወቅት በተደረገው የህልውና ዘመቻ ወቅት የሽብር ቡድኑ አከርካሪው ከተመታባቸው ቦታዎች አንዱ ካራ ምሽግ ነው። በግንባሩ ሰራዊቱን ሲያዋጉና ሲዋጉ የነበሩት ሌተናል ጄኔራል ይመር መኮንን ካራ ምሽግ በቅርቡ የተደረገውን ጦርነት መልኩን እንዲቀየር ያደረገና ኢትዮጵያ እንድታሸንፍ ያደረገ ነው ብለዋል። ወያኔ አይቀጡ ቅጣት የተቀጣበት የመጀመሪያውና አንዱ ትልቁ ቦታ ቢኖር ካራ ምሽግ ነው። ለዚህ ስራ መከላከያ ዋጋ ከፍሏል፣ የጸጥታ አካላት ዋጋ ከፍለዋል። ነገር ግን የካራ ምሽግ የሚዳ እና በጠቅላላ የሰሜን ሸዋ ህዝብ ሙሉ ድጋፍ ባያደርግ ኖሮ ያ ድል ባልተገኘ ነበር። ለተገኘው ድል የህዝቡ የደጀንነት ሚና ታላቅ ነበር የሚሉት የጦር ጄኔራሉ ለነበረው አበርክቶ ምስጋናቸውን አቅርበዋል። በካራ ምሽግ ከጠላት ጋር የተፋለሙት እነ ሳጅን አየለ ጥሩነህና ባሳዝን አዳል ጠላትን በካራ ምሽግ ድባቅ መምታታቸውን ያስረዳሉ። የሚያኮራና የሚያስደስት እውነትም የምኒልክ ልጅ የሚያስበል ታሪክ ሰርቶን የተመለሰ እዛ ሄዶ ድጋሜ እዚህ ከመጣ በኋላ ጠላት ከወረኤሉ ወደዚህ የእኛ ኃይል እዚህ ሲመጣ ተከትሎ ሲመጣ ጠላትን ለመውጋት ዱላ ያለው ዱላ፣ መጥረቢያ ያለው መጥረቢያ፣ መሳሪያ ያለው መሳሪያውን ይዞ የኋላ ደጀንነቱን አረጋግጧል። ማህበረሰባችን በቃ ጁንታው አለቀ የምትለው በህይወት የለም ያልክበት ቦታ እዚህ ሊባኖስ የሚባል ቦታ ላይ ነው። በቃ ድል የተደረገበት በህይወት የሌሉበት እና በጣም በከባድ ሁኔታ ነው ያለቀው ጠላት። ይህ ቦታ የታሪኩን ያህል ታሪካዊነቱን ያገናዘበ ስራ ባለመሰራቱ ቦታው ሳይተዋወቅ ቆይቷል ይላል የሚዳወረሞ ወረዳ አስተዳደር። አሁን ላይ ይህንን ታሪካዊ ቦታ ለማስተዋወቅ ስራ ተጀምሯል። ብዙ መቶ ዓመታትን የተሻገረውን ይህን የገዘፈ ታሪክ ባለቤት የሆነውን ካራ ምሽግን ለማስተዋወቅ ሁሉም የበኩሉን ሊወጣ ይገባል ተብሏል። 5 ትላልቅ ጦርነቶች የተካሄዱበት ቦታ ነው ብለናል። ኢትዮጵያ ያሸነፈችበት ቦታ ነው ብለናል። በዛ ልክ ሁሉም ኢትዮጵያን አውቀውት በየደረጃው ያለ ከፍተኛ አመራር ጉዳዩን ተረድቶት እንዲጠበቅ በታሪክ መዝገብ እንዲመዘገብ እዚህ ቦታ ላይ የተለያዩ መሰረት ድንጋዮች ተጥለው ወደፊት የቱሪስት መዳረሻ እንዲሆን መስህብ እንዲሆን ከማድረግና ከመጠበቅ አኳያ በጣም ከፍተኛ ጉድለት ነው ያለው። ካራ ምሽግ ላይ የተሰራውን ገድልና ጀብዱ በአግባቡ በመሰነድ ለትውልድ ከማስተላለፍ እስከ ዘላቂ ልማት የደረሰ ስራ ለመስራት ባለድርሻ አካላት ትብብር እንዲያደርጉም ጥሪ ቀርቧል። አይገዛም ጋሻ ይቀማል ተጂ